የእንግሊዝ ፕሪሚየር ሊግን ጨምሮ ትልልቅ የአውሮፓ ሊግ ጨዋታዎች ተደርጓል። በተለይ ትላንትና ደግሞ ብዙዎች ሲጠብቁት የነበረው በኦልድ ትራፎርድ የተደረገው የአርሰናልና የማንቸስተር ዩናይትድ ጨዋታ በማንቸስተር ዩናይትድ 3-1 አሸናፊነት ከተጠናቀቀ በኋላ የአርሰናል የ100% የማሸነፍ ሪከርዱ ትላንትና ምሽት ተገቷል። ከጨዋታው በኋላ የተባሉ ጉዳዮች እንደዚሁም በጨዋታው ላይ የተነሱ ሐሳቦችን እናነሳለን። የስፔን የጣሊያን እንደዚሁም አጫጭር ጉዳዮችም አሉን። እነሱን እያነሳን እንቀጥላለን። ሀገር ውስጥ ጉዳዮች ላስቀድም። የኢትዮጵያ ብሔራዊ ቡድን በቻን ማጣሪያ በሩዋንዳ ሁዬ ስታዲየም ቅዳሜ ዕለት ጨዋታውን አድርጎ ሩዋንዳን በዳዋ ውቴሳ ግብ 1-0 ጥሩ የቅጣት ምት ግብ ነበረ አሸንፎ የአልጄሪያ የሚያስጉዞውን ቲኬት መቁረጡ ይታወሳል። ቡድኑ ትላንትና ምሽት 2:30 ሲል ወደ አዲስ አበባ ተመልሷል። የኢትዮጵያ እግር ኳስ ፌዴሬሽን ፕሬዚዳንት አቶ ኢሳያስ ጅራ፣ ምክትል ፕሬዚዳንቱ ዶክተር ዳኛቸው ንግሩ እና የፌዴሬሽኑ የጽህፈት ቤት ሰራተኞች ትላንትና አቀባበል አድርገውለታል ለብሔራዊ ቡድኑ እና በአቀባበሉ ላይ አቶ ኢሳያስ ጅራ የኢትዮጵያ እግር ኳስ ፌዴሬሽን ፕሬዚዳንት ለኢትዮጵያ ሕዝብ የትልቅ የአዲስ ዓመት ስጦታ ነው ብሏል። ያው ጥቂት ቀናት ስለቀሩት አዲስ ዓመት ከዛ ጋር ታይቶ ጥሩ ስጦታ ነው የሰጣችሁት የሚል ንግግር አድርገዋል። ከሶስት ዓመት በፊት ከውድድሩ ያስቀረችንን ቡድን ጥለን ማለፋችን ለባለፈው መልስ የሰጠ በመሆኑ ትርጉሙ ብዙ ነው ብሏል። ያው እግር ኳሳዊ ብቀላ ነው ብሏል። ያኔ ሩዋንዳ ጥላን ነበር ያለፈችው በቻንና አሁን ሩዋንዳን ገጥመን አሸንፈን አልፈናል። ከዚህ ጋር ተያይዞ ለባለፈው መልስ የሰጠ ነው ብሏል። ሽልማት ይኖራል ብሏል። ለብሔራዊ ቡድኑ ይህንን ውጤት በማምጣቱና ተነጋግረን ቀኑን ወስነን የምናከናውን ይሆናል ብለዋል። ለአልጄሪያው ፍልሚያ ግን ከወዲሁ ብሔራዊ ቡድኑ በብዙ መንገድ መዘጋጀት ያስፈልገዋል የሚል ንግግር አድርጓል። ያው የአሰልጣኝ ውበቱ አባተ በዚህ በቻን ማጣሪያ ብሔራዊ ቡድኑ ሲያሳልፉ ሶስተኛው አሰልጣኝ ናቸው። ከዚህ ቀደም ሰውነት ቢሻውና እንደዚሁም ዮሐንስ ሳሌ የኢትዮጵያ ብሔራዊ ቡድንን ለዚህ ለቻን የአፍሪካ ዋንጫ አሳልፈው ነበር። የሀገር ውስጥ ተጫዋቾች ብቻ የሚሳተፉበት የቻን የአፍሪካ ዋንጫ በቀጣይ በአልጄሪያ ይደረጋል። ሌሎችም በዚህ በቻን የተደረጉ ጨዋታዎች ነበሩ በዚህ በአፍሪካ ዞን በተለያዩ ሀገራት። ግን የደቡብ አፍሪካ ውጤት በጣም አስደንጋጭ ውጤት ነው። በአንጎላ የመጀመሪያውን ዙር ጨዋታ 2-0 ተሸንፈው ነበር አንጎላ ላይ እና ትላንትና በሜዳቸው ደግሞ 4-1 በአንጎላ ተሸንፈዋል እና የደቡብ አፍሪካ ብዙሃን መገናኞች በጣም ከፍተኛ ትችቶችን ብሔራዊ ቡድኑ ላይ እንደዚሁ አሰልጣኙ ላይ እየሰነዘሩ ነው የሚገኙት እና ቤቲሶ ሞሴማኔ የቀድሞው የአልሃሊ እንደዚሁም የማሜሎዲ ሰንዳውስ አሰልጣኝ ብሔራዊ ቡድኑን ይረከብ የሚሉ አስተያየቶች በጣም በስፋት እየወጡ ይገኛሉ። ግን የፒቶ ሞሴማኔ ወደ ባህር ማዶ ተጉዘው በእንግሊዝ ፕሪሚየር ሊግ ስማቸው ከበርነማውዝ ጋር እየተነሳ ይገኛል እና በጣም ጥሩ አሰልጣኝ ናቸው አፍሪካ ላይ። ነገር ግን ከአፍሪካ አሰልጣኝ ከአፍሪካ ተነስቶ በአውሮፓ ባሉ ቡድኖች ሲያሰለጥን ብዙ አንመለከትም፣ ጠራሽ የሉም እና እንደዚህ በምክትል አሰልጣኝነት ወይ በአማካሪነት ካልሆነ በስተቀር ከበርነማውዝ ጋር መነሳቱ ግን ትልቅ ዜና ነበር። ያው ጭምጭምታ ቢሆንም ትልቅ ዜና ነበር። ግን ደቡብ አፍሪካን እሱ እንዲይዝ የደቡብ አፍሪካ ብዙሃን መገናኛዎች ቅስቀሳ ጭምር እያደረጉ ነው ማለት ይቻላል። ትላንትና በጣም ባፋና ባፋኖቹ አስደንጋጭ ውጤት ነው በሜዳቸው ያስተናገዱት 4-1 በአንጎላ መሸነፋቸው። ከዛ ውጭ የተደረጉ ጨዋታዎችን ስንመለከት በዚህ በምስራቅ አፍሪካ ዞን ሱዳን እና ጅቡቲ ተጫውተው ሱዳን 3-2 አሸንፋለች። የመጀመሪያውንም ጨዋታ በዚህ በጅቡቲ 4-1 የሱዳን ብሔራዊ ቡድን አሸንፎ ነበርና በድምር ውጤት ወደ 7 የሚጠጉ ግቦችን አስቆጥሮ ነው የሱዳን ብሔራዊ ቡድን ያለፈው። ታንዛኒያና ዩጋንዳ ያደረጉት ጨዋታን በጣም ሲጠበቅ ነበር። የመጀመሪያው ጨዋታ ታንዛኒያ ላይ ተደርጎ 1-0 የዩጋንዳ ብሔራዊ ቡድን ማሸነፉ ይታወሳል። እንደሚታወሰው የዩጋንዳ ብሔራዊ ቡድን 2 ጨዋታዎችን የወዳጅነት ጨዋታ ከኢትዮጵያ ብሔራዊ ቡድን ጋር አዳማ ላይ ማድረጋቸው ይታወሳል እና በእነዚህ ጨዋታዎች አሰልጣኝ ሚሾ የቀድሞ የቅዱስ ጊዮርጊስ አሰልጣኝ በጣም ጥሩ ፈተና ጥሩ የአቋም መፈተሻ ጨዋታ ነው ከኢትዮጵያ ብሔራዊ ቡድን ጋር ያደረግ ነው። ግብጽን ያሸነፈ ቡድን ነው። ከአቡበከርና ሽመልስ ውጭ ሁሉም 90% የሚሆነው የኢትዮጵያ ብሔራዊ ቡድን ተጫዋቾች የሀገር ውስጥ ተጫዋቾች ስለሆኑ በጣም ጥሩ ፈተና ነበር በሚል አንስተው ነበር እና በዚህ በቻን የአፍሪካ ዋንጫ እሳቸውም ቀንቷቸዋል። ታንዛኒያን በድምር ውጤት 4-0 አሸንፈው ትላንትና 3-0 ነው የተጠናቀቀው ዩጋንዳ ላይ የነበረው ጨዋታ አልፏል። ስለዚህ ከምስራቅ አፍሪካ ዩጋንዳ፣ ሱዳን
ኢትዮጵያ ወደ አልጄሪያ የሚያመሩ ሀገራት ናቸው። በዚህ በሰሜን አፍሪካ ቀጠና ሞሮኮ፣ ሊቢያ ይሳተፋሉ። በምዕራብ አፍሪካ ቀጠና ሴኔጋል፣ አይቮሪ ኮስት፣ ካሜሮን፣ ጋና የመሳሰሉ ጠንካራ ቡድኖች ይገኛሉ። ቱኒዚያና ግብጽ አስቀድሞም በዚህ በቻን የአፍሪካ ዋንጫ ማጣሪያ ባለመመዝገባቸው ምክንያት በኳሊፊኬሽኑ ወይም በማጣሪያው አልተሳተፉም። ስለዚህ ቱኒዚያና ግብጽ አይኖሩም፣ ግን ጠንካራ ሀገራት ያሉበት ነው። ጋና፣ ሴኔጋል፣ አይቮሪ ኮስትን የመሳሰሉ በጣም ጠንካራ ሀገራት ያሉበት የቻን የአፍሪካ ዋንጫ በአልጄሪያ አስተናጋጅነት እንመለከታለን ማለት ነው። በአጠቃላይ 18 ሀገራት የሚሳተፉበት ነው የቻን ውድድር። በአልጄሪያ የኢትዮጵያ ብሔራዊ ቡድንም በጣም ጥሩ ፉክክር ወይም ጥሩ ብሔራዊ ቡድን ሆኖ ይቀርባል ተብሎ ይጠበቃል። ወደ እንግሊዝ ፕሪሚየር ሊግ እናምራ። ከቅዳሜ ጀምሮ ተጠባቂ ጨዋታዎች ሲደረጉ ነበር። በቅዳሜ ዕለት የመርሲሳይድ ደርቢ ነበር በጉዲሰን ፓርክ የተደረገው። ኤቨርተን ከሊቨርፑል ያደረገው ጨዋታ ባዶ ለባዶ ተጠናቋል። ጆርዳን ፒክፎርድም ሆነ አሊሰን ቤከር በጣም ጥሩ እንቅስቃሴ ያሳዩበት ጨዋታ ነበረ። ጆርዳን ፒክፎርድ እንደውም የጨዋታው ኮከብ ሆኖ ተመርጧል። የኮነር ኳዲ ግብ አስቆጥሮ ነበር በኤቨርተን በኩል በጨዋታው ላይ፣ ነገር ግን በቫር ጨዋታው ጎሉ ተሽሯል። ከዛ ውጭ ቫንዳይክ በዚህ በአማዱ ኦናና ላይ የሰራው ጥፋት የቀይ ካርድ ያሰጣል በሚል ብዙ ጭቅጭቆች ነበሩ። ከጨዋታው በኋላም የተለያየ መነጋገሪያ የነበረ ጉዳይ ነው። ነገር ግን ቫንዳይክ በቢጫ ካርድ ብቻ ታልፎ በጨዋታው መቀጠሉ ይታወሳል። በጨዋታው 37 ሙከራዎች የነበሩበት ክፍት ጨዋታ የነበረ በጣም ማራኪ እንቅስቃሴ የተደረገበት ጨዋታ ነበረ። 37 ሙከራዎች ነበሩ። 14 ሙከራዎችን ኤቨርተን አድርጓል፣ 23 ሊቨርፑል አድርጓል። እና እንደ ኤቨርተንና ሊቨርፑል በሊጉ ታሪክ ደግሞ ያለ ጎል የተጠናቀቀ ጨዋታ የለም። በአጠቃላይ 36 ጨዋታ በአድርገው በፕሪሚየር ሊጉ ደግሞ 12 ጨዋታዎችን አድርገው 12ቱ በፕሪሚየር ሊጉ 12 ጨዋታዎች ያለ ጎል ተጠናቋል። 36 ጨዋታዎች ደግሞ አቻ ውጤት ተጠናቋል። እና የባለፈውም ጨዋታ ባዶ ለባዶ እንደተጠናቀቀ እናስታውሳለን። ካለፉት 11 የፕሪሚየር ሊግ ጨዋታዎች በጉዲሰን ፓርክ 9ኙ በአቻ ውጤት ነው የተጠናቀቁት። ሁለቱን ሊቨርፑል አሸንፏል፣ አምስቱ ደግሞ ባዶ ለባዶ ነው ያለቀው። እና ብዙ አቻ የሚያጠቁ አይነት ጨዋታ ነው። ጥሩ ጨዋታ ነበረ፣ ግን ሊቨርፑል በዚህ በኤቨርተኑም ጨዋታ ነጥብ ጥሏል። ብሬንትፎርድ ከሊድስ ያደረጉት የቅዳሜ ጨዋታ በብሬንትፎርድ 5-2 አሸናፊነት የተጠናቀቀ ጨዋታ ነው። ኢቫን ቶኒ በዚህ ጨዋታ ላይ በቶማስ ፍራንክ ቡድን በኩል ሀትሪክ መስራት ችሏል። ሜቦቦና ዊሳ ቀሪዎቹን ግቦች ለብሬንትፎርድ አስቆጥሯል። ሊድስ ግን ለማንሰራራት ጥረት አድርገው ነበረ። ሲኒሲራና ሮካ ነው ግቦቹን ያስቆጠሩት። ሆኖም በጣም በሰፊ ግብ ልዩነት ነው የጄሲ ማርሽ ቡድን የተሸነፈው። ቼልሲ ከዌስትሃም ያደረጉት ጨዋታ ሌላው ቅዳሜ የተጠበቀ ጨዋታ ነበር። ቼልሲ 2-1 በሆነ ውጤት አሸንፏል። ቼልዌል እና ካይ ሃቨርዝ ለቼልሲ ሲያስቆጥሩ፣ ዌስትሃም በሚሼል አንቶኒዮ ብቸኛዋን ግብ አስቆጥሯል። ግን መሪ መሆን የቻለው አስቀድሞ ዌስትሃም ነበር በሚሼል አንቶኒዮ ግብ። ጨዋታው ሊጠናቀቅ አካባቢ ማክስ ኮርኔት በግብ አስቆጥሮ ነበር። ነገር ግን አስቀድሞ ጃረባውን ኤድዋርድ ሜንዲ ላይ ጥፋት ሰርቷል በሚል የተሻረች ግብ ነበረች። እሱም ከጨዋታው በኋላ በጣም አጨቃጫቂ የነበረ ነው የማክሲ ኮርኔት ግብ። ቤን ቼልዌል በዚህ ጨዋታ ኮከብ ነበረ። ዌስሊ ፎፋና እና ሉካስ ፓኬታ በሁለቱም ቡድን በኩል በዚህ በውድ ዋጋ በክረምቱ ዌስትሃምንና ቼልሲን የተቀላቀሉ ተጫዋች ናቸው። ዌስሊ ፎፋና በውድ ዋጋ ቼልሲ ከሌስተር ያመጣው ተጫዋች ነው። በጨዋታው ተሰልፈው ተጫውተዋል። ቼልሲዎች ባለፉት ጨዋታ ከዌስትሃም ጋር በአራት ጎል ቼልዌል ማለት ነው በቼልሲ ከዌስትሃም ጋር በአራት ጎል ተሳትፏል። አንድ ጎል አስቆጥሯል፣ ሶስት አመቻችቶ አቀብሏል። እና በሳውዝሃምፕተን ላይ ያለው ስታት ብቻ ለቼልዌል የተሻለ ነው እንጂ ዌስትሃም ከሱ ጋር ባለው ግንኙነት ለቼልዌል ጥሩ ነው። ቼልሲ ከጥር 2009 በኋላ ከረፍት በኋላ በሜዳው ቀድሞ ገብቶበት ግብ አስተናግዶ መጀመሪያ ላይ ከዛ በኋላ ተነስቶ ሲያሸንፍ ለመጀመሪያ ጊዜ ነው ከ2009 በኋላ። በጣም የረዥም ዓመት ታሪክ ነው እና ያኔ ስቶክ ሲቲን ነበር ያሸነፉት 2-1 በሆነ ውጤት ኳላ ተነስተው በሮሪ ዲላፕ ምናምን የነበሩበት ስቶክ፣ ከዛ በኋላ በፍራንክ ላምፓርድ እና ቤሌቲ የነበሩበት ቡድን ነው የቼልሲ ቡድን። እና ከዛ ቡድን በኋላ በጣም የረዥም ዓመት ታሪክ ነው ሁለተኛው 45 ላይ ግብ ተቆጥሮበት ሲያሸንፍ። ዌስትሃም ግን ባለፉት 6 የለንደን ደርቢዎች ማሸነፍ አልቻለም። አንዳቻ ወጥቶ 5 ሽንፈቶችን ገጥሞታል። በተለይ ዴቪድ ሞይስ ቡድኑን ከያዙ በኋላ ብዙ መሻሻሎችን ያደረጉ ነው። ትልልቅ ተጫዋቾች እየፈረሙ ነው። ቡድኑ ወደ ትልቅ ቡድንነት እያደገ ይመስላል። ነገር ግን በለንደን ደርቢ ጥሩ ሪከርድ የላቸውም።
ከዛው ጭ ሌሎች የተደረጉ ጨዋታዎችን ስንመለከት ኒውካስል ከክሪስታል ፓላስ ያደረጉ ጨዋታ ባዶ ለባዶ ተጠናቋል። ኖቲንግሃም ፎረስት በሜዳው ሁለት ለባዶ እየመራ በርነማውዝን ከዛ በኋላ በርነማውዝ 3 ግቦችን አስቆጥሮ ተሸንፏል። ኩያቴ እና ቤን ጆንሰን ግቦቹን ለኖቲንግሃም ሲያስቆጥሩ ቤሊንግ ስዋላንኬና አንቶኒ ለበርነማውዝ አስቆጥሯል። ቶተንሃም በሜዳው ፉልሃምን 2-1 አሸንፏል። ሆይበርግና ሃሪኬን ለቶተናም ግቦችን አስቆጥሯል። አሌክዛንደር ሚትሮቪች ይሰርበያ አጥቂ የድራማቱ በጣም በፉልሃም ያማረለት ሆኗል። ባለፈውም ግብ አስቆጥሮ አንድ ግብ አስቆጥሮ ለመነሳሳት ጥረት አድርገው ነበር። ቶተናም ግን 2-1 አሸንፈው ጨዋታውን በዛው ጨርሶታል። ቶተናም በዚህ ውድድር ዘመን በ6 ሳምንታት 14 ነጥብ አግኝቷልና በጣም ከፍተኛ ሆኖ እንደዚህ ያለ ነጥብ ያገኙት ቶተናሞች በ2016-17 የውድድር ዘመን ነው እና በዛው ውድድር ዘመን ደግሞ ሁለተኛ ሆኖ ነው የጨረሱት። ያኔ የኮንቴው ቼልሲ ሻምፒዮን እንደነበር ይታወሳልና በዚያው ድራማ ደግሞ ሃሪኬን ኮከብ ግብ አስቆጣሪ ነበረ። ከዛ በኋላ በጣም ብዙ ነጥብ የሰበሰቡበት ሳምንት ነው። በ6 ሳምንታት 14 ነጥብ ሲሰበሰቡ ለቶተናም ከለንደን ክለቦች ጋር 100ኛ ድሉ ነበር። ባለፈው ፉልሃምን ሲያሸንፍ ፉልሃምም የለንደን ክለብ እንደሆነ ይታወሳል። ከቼልሲና አርሰናል ቀጥሎ 3ኛው ክለብ ሆኗል ብዙ ጨዋታ ያደረገ ወይንም ያሸነፈ። ቼልሲ 147 ጨዋታዎችን አሸንፏል። አርሰናል 142 ጨዋታዎችን ከለንደን ክለቦች እርስ በርስ በተጫወቷቸው መራግብሮች ያሸነፉ ክለቦች ናቸው። ቶተናም እንደዚሁ በሜዳ ያደረጋቸውን 3ቱንም ጨዋታ ሲያሸንፍ ከ2001 2002-2003 በኋላ ለመጀመሪያ ጊዜ ነው ተብሏል። ያን ከዛኛው ከጆርጅ ግራሃምና ግሬን ሆድል ቡድን በኋላ ለቶተናም በጣም ጥሩ ሪከርድ ነው። ወልቨርሃምተን ሳውዝሃምተንን በፖሬንስ ግብ 1-0 ያሸነፈበት ሌላው የቀዳሚ ጨዋታ ነበር። ቪላ ከማንቸስተር ሲቲ ቀዳሚ ምሽት ያደረጉ ጨዋታ በቀላሉ ማንቸስተር ሲቲ አስቶን ቪላ ካለበትም አጣብቂኝ አንጻር ያሸንፋል ተብሎ ተጠብቆ ነበር። ነገር ግን አንዳቻ ወጥተው ነጥብ ጥሏል። በይሊ በ74ኛው ደቂቃ ለአስቶን ቪላ ያቻንን ጎል አስቆጥሯል። ከዛ አስቀድሞ ግን ሃላንድ በ50ኛው ደቂቃ ለማንቸስተር ሲቲ ግብ አስቆጥሯል። ሃላንድ በጣም አሁን የግብ መጠኑን እያሳደገ ነው። በ6 ጨዋታ በቃ ወደ 10 የሚጠጉ ግቦችን አስቆጥሯል። ከሜዳ ውጭ ጨዋታ እንደዚሁም በሁሉም ከሜዳ ውጭ ባደረጋቸው ጨዋታ ግብ በማስቆጠር 5ኛው ተጫዋች ሆኗል በፕሪሚየር ሊጉ ታሪክ። ኬቨን ደብሮይነ 90 ኳሶችን ለግብ የሆኑ ኳሶችን አመቻችቶ በማቀበል በፕሪሚየር ሊግ ታሪክ ሌላው ሪከርድ ያመጣ ተጫዋች ነው። 8ኛው ተጫዋች ያደርጓል በፕሪሚየር ሊጉ ታሪክ። በ216 ጨዋታዎች ነው ይህንን ማድረግ የቻለው። ቪላ ግን 7 ተከታታይ ሽንፈቶችን ከማስተናገድ ተርፏል። በማንቸስተር ሲቲ እንደዚሁ ቀድሞ አስቆጥሮ አሁን ማሸነፍ ሲያቀተው ባለፉት 3 ጨዋታዎች ለሁለተኛ ጊዜ ነውና በጣም አሁን ለፔፕ ጋርዲዮላ እንደዚህ አይነት መጥፎ ሪከርዶች ክለቡ በደንብ መሻሻል እንዳለበት የሚያሳዩ አይነት ሪከርዶች ናቸው። ሌሎች ጨዋታዎችም በእንግሊዝ ፕሪሚየር ሊግ ነበሩ። ትላንትና የተደረጉ ጨዋታዎችን እንመልከት። ብራይተን ከሌስተር ትላንትና ያደረጉ ጨዋታ በብራይተን 5-2 አሸናፊነት ተጠናቋል። የአሰልጣኝ ግራም ፖተር ቡድን በጣም አስደናቂ ግስጋሴውን ቀጥሏል። ሌስተር ደግሞ በጣም አጣብቂኝ ውስጥ ሆኗል። አሁንም የደረጃው ግርጌ ላይ ይገኛል። 1 ነጥብ ብቻ ነው እስካሁን በ6 ጨዋታዎች ያገኘውና በጣም የአሰልጣኝ ብሬንዳ ሮጀርስ ቡድን በጣም ከፍተኛ ፈተና እየገጠመው ነው። ሉክ ቶማስ ራሱ ላይ ነው ለብራይተን የመጀመሪያውን ጎል ክሊሽ ኢንሃቾ በአንደኛው ደቂቃ አስቆጥሮ ሌስተር እየመራ ነበረ። ከዛ በኋላ ሉክ ቶማስ ራሱ ላይ አስቆጠር አቻ ሆኑ። ከዛ ሞይሰስ ካይሴዶ ለብራይተን አስቆጥሮ መሩ። ከዛ ፓትሰን ዳካ እንደዚሁ አቻ አድርጎ ነበር። ከዛ በኋላ ግን ትሮሳርድ በ64ኛው ማካሊስተር በ71ኛው እንደዚሁ በፔናልቲ በ97ኛው ደቂቃ አስቆጥሮ 5-2 የተጠናቀቀ ጨዋታ ሆነ። ብሪንዳ ሮጀርስ ላይ ያለው ጫና አሁንም በጣም ከፍ ብሏል። ሌስተር ያለፉትን 5 የፕሪሚየር ሊግ ጨዋታ ተሸንፏል። እንደዚህ ያለ ተከታታይ ሽንፈት ከ2017 በኋላ ሲደርስበት ለመጀመሪያ ጊዜ ነው። ያኔ እንደዚሁ 5 ተከታታይ ሽንፈት ሲደርስበት ክላውዲዮ ራኔሪ ከዛ በኋላ ነው ከአሰልጣኝነታቸው የተሰናበቱት። ሮጀርስ ከጨዋታው በኋላ ደጋፊዎችን ለመሰናበት ሄደው ነበር። ያው ከጨዋታ በኋላ ይሰናበታሉ በሰላምታና ሲቀርቧቸው ደጋፊዎችን ሮጀርስ ውጣልን የሚል ባነር ነበር ያሳለፉትና ጥሩ ነገር አልገጠማቸውም። አሁንም በጣም ጫና አለባቸው። ሊለቁ ይችላሉ ወይንም ሊባረሩ ይችላሉ የሚል መረጃ በጣም በስፋት እየወጣ ነው። ፖተር ከጨዋታው በኋላ ጥሩ ብቃትና አስደናቂ ድል በሚሉ ቃላት ነው የቡድናቸውን ገድል የገለጹት። ብራይተን ግን በሊጉ 364 ጨዋታዎችን አድርጎ ለመጀመሪያ ጊዜ ነው ትናንትና 5 ግቦችን ያስቆጠረውና በጣም ጥሩ ሪከርድና ጥሩ ቀን ነበረ ማለት ይቻላል። ማንቸስተር ዩናይትድ ከአርሰናል ያደረጉት ጨዋታ በጣም ብዙዎች ሲጠብቁት የነበረ ጨዋታ ነው። በኦልትራፎርድ የተደረገ ጨዋታ ነበር። ነገር ግን ማንቸስተር ዩናይትድ ትላንትና
ሶስት ለአንድ በሆነ ውጤት አርሰናልን አሸንፎ የአርሰናልን 100% የማሸነፍ ሪከርድ ትላንትና ገጥቷል። አንቶኒ ሳንቶስ ከአክስ አምስተርዳም አርሰናልን የተቀላቀለው ተጫዋች ትላንትና ግብ አስቆጥሯል በ35ኛው ደቂቃ። እርግጥ ከዛ አስቀድሞ አርሰናሎች ግብ አስቆጥሮ ነበር በማርቲኔሊ አማካኝነት። ነገር ግን ግባ ከመቆጠሩ አስቀድሞ አማካዩ ኤሪክሰን ላይ ኦዴጋርድ ጠፋ ሰርቷል በሚል ፖል ቴርኒ ግቡን ሽረውታል በቫር ታይቶና እንጂ አስቀድሞ አርሰናል አስቆጥሮ ነበር። ከዛ በኋላ አንቶኒ ሳንቶስ በ35ኛው ደቂቃ የመጀመሪያውን ግብ አስቆጠረ። በዚህ ግብ ልዩነት የመጀመሪያው 45 ተጠናቀቀ። ከረፍት መልስ ቡካዮ ሳካ በ60ኛው ደቂቃ አቻ አድርጎ ተነቃቅተው ነበር አርሰናሎች። እንደውም ከዛ በኋላ አርሰናል በጣም የኳስ ቁጥጥሩን ብልጫ ይዘው ማንቸስተር ዩናይትድ ወደ ኋላ አፈግፈገው ሲጫወቱ ተመልክተናቸዋልና ተጨማሪ ግብ የሚያስቆጠረው አርሰናል ይመስል ነበር ቡካዮ ሳካ ግብ ካስቆጠረ በኋላ። ነገር ግን አርሰናሎች በሰሩት ስህተት ወይንም የተከላካይ ክፍሉ ትላንትና ጥሩ አልነበረ ማለት ይችላል። በተለይ የሚተዋቸውን ክፍት ቦታዎች ለመሸፈን የሚያደርጉት ጥረት ጥሩ ውጤታማ አልነበረ ማለት ይችላል። በአርቴታ በዚህ የዊንግ ባክ ተጫዋች ሳይጠቀም ሶስት ተከላካዮች ወደ ኋላ ሲቀሩ ነበር። ዚንቼንኮ በጣም ተለጥጦ ወደፊት ሲሄድ ነበርና እነዛ የሚተው የክፍት ቦታዎችን ማይ ሳናይተሮች በሚገባ ተጠቅመዋል እና ተከላካዮችን አፈትልኮ በሜድ ራሽፎርድ 66ኛው ደቂቃ ላይ አስቆጥሯል። እንደዚሁም 75ኛው ደቂቃ ላይ ሌላ ተጨማሪ ግብ አስቆጥሮ በመጀመሪያ 45 ራሽፎርድ ጥሩ አል ነበር። እንደውም ሁለተኛው 45 ላይ ይቀየራል የሚል ነገር ነበር። ነገር ግን የኤሪክ ቴንሃግ ተጫዋቹን አቆይቶት እንዴት ውጤታማ እንደነበር የሚያሳይ ነውና ኤሪክ ቴንሃግም በጣም በትላንቱ ፐርፎርማንሳቸው መደነቅ ይገባቸዋል። ከጨዋታ ጨዋታ ቡድኑን በጣም በደንብ ያሻሻሉት የሄዱ ነው። ኤሪክ ቴንሃግና ትላንትም አርሰናልን 3-1 አሸንፈዋል። 3-1 በሆነ ውጤት በተጠናቀቀው ጨዋታ እንግዲህ አንቶኒ ሳንቶስና ራሽፎርድ ሁለት ግቦችን አስቆጥሯል። የአርሰናል ያው የማሽነፍ ሪከርዱ ኤሪክ ቴንሃግና ማንቸስተር ከምንም ጊዜ በላይ እየተናበቡ ያለ ይመስለኛል። አሁን በክለቡ ከዚህ በፊት ያው እንግሊዝ ፕሪሚየር ሊግ ሲጀምሩ ሲነሱ የነበሩ ትንሽ ቅሬታዎች ሁሉ አሁን ትንሽ እየረገቡ ያሉም ይመስላል። ቴንሃግም ደግሞ በማንቸስተር ውስጥ የመቆየት ህልማቸውም እቅዳቸውም እየጸና ያለ ይመስላል። አራት ጨዋታዎችን በተከታታይ አሸንፈዋል። ሁለት የመጀመሪያ ጨዋታዎችን ከተሸነፉ በኋላ አራት ጨዋታዎችን አሸንፈዋል። ደግሞ አርሰናልና ሊቨርፑልን ማሸነፋቸው በጣም ትልቅ ክሬዲት የሚያሰጣቸው ነው። በተለይ ትናንት ለአርሰናል የተሰጠው ቅድመ ግምትም ትንሽ ፕሪሚየር ሊጉን እየመራ ነው። እርግጥ ከጨዋታው አስቀድሞ ብዙዎች አርሰናል ትክክለኛ ፈተና የሚጀምረው ዛሬ ነው ይሉ ነበረ። ከዚህ ቀደም ያገኛቸው ተጋጣሚዎች ጠንካራ የሚባሉ አይደለም ከሚል አንጻር እርግጥ ከማንቸስተር ጋር ሲገጠም ሁሉም የስነ ልቦና ችግርም ይኖራል። ከዛ ጋር ተያይዞ አንዱ ጫና ነው ብዬ ማስባለሁ። የታሪክ ጉዳዮች ይኖራል በሁለቱ ኦልድ ሪቫልሪ በሚለው የሁለቱ ባላንጣነት የታሪካዊ ጉዳዮች አሉ። ኦልድ ትራፎርድ ላይም ጥሩ ሪከርድ የለውም አርሰናል እና እነዚህ ነገሮች ሊኖሩ ይችላሉ። እና ግን ትላንትና አርሰናል ከ1947 በኋላ ለመጀመሪያ ጊዜ 6 የመክፈቻ ጨዋታዎችን ለማሸነፍ ይህን ሪከርድ የመጋራት ጥሩ ድል ነበር። ነገር ግን ያን የረጅም ጊዜ ሪከርድ ሳያገኝ ቀርቷል። ቴና ከጨዋታው በኋላ በዋናነት የተጫዋቾቻቸውን የቡድን መንፈስ በጣም አድንቀዋል። ከጨዋታ ጨዋታ በጣም የቡድን መንፈሱ እያደገ የመጣ ቡድን ሆኗል። አርሰናል በጊዜ አስቆጥሮ በቫር የተሻረው ጎል እንደዚሁ ቡድኑን በደንብ አረጋግቷል የሚል ንግግር ሰጥቷል። እሱ ግብ ቢቆጠር ኖሮ ቡድኑ ላይ የመረበሽ ነገር ይፈጠር ነበር የሚል አይነት አስተያየት ነው ያነሱት። ከዛ በኋላ ቡርኔ በጣም እንደዚህ የሚዋጋ ወይንም የሚፋለም ቡድን መስራቴ ደግሞ በጣም አስደስቶኛል። ከዚህ ቀደም ቡርኒ ታማ ነበር ይሄ ተጫዋቾቹ ወኔ ወይንም የታጋይነት ታታሪነት ይጎላቸዋል በሚል ባለፈው አመትም በራኒክ ስርም በሶልሻ ስርም እንደዚህ አይነት ነገሮች ይነሱበት ነበር። አሁን የቡርኒ የመፋለም የመዋጋት ነገሩ በጣም እያደገ መጥቷልና የሚታትር ቡድን ወደፊት ማስቀጠል አለብን የሚል ነገር ነው ያነሱት። አርቴታ ጨዋታው እጃችን ላይ የገባበት ደቂቃ ነበር። በተለይ ቡካዮ ሳካ ግቡን ካስቆጠረ በኋላ ጨዋታው እጃችን ላይ ነበር፣ ነገር ግን የፈጠርናቸውን እድሎች መጠቀም አልቻለም። ብዙ የግብ እድሎችን ከማንቸስተር ዩናይትድ በተሻለ ፈጥረናል፣ ነገር ግን እነዛን መጠቀም አልቻለም። እነሱ ሶስት ትልልቅ እድሎችን ፈጠሩ፣ ሶስቱንም አስቆጠሩ። በውጤቱ በጣም አዝናል የሚል አስተያየት ሰጥቷል። አንቶኒ ሳንቶስ በ85 ሚሊዮን ፓውንድ የመጣው ተጫዋች በ22 አመቱ ለማንቸስተር ዩናይትድ በመጀመሪያው ጨዋታ ግብ ያስቆጠረ ትንሹ በእርሜ ትንሹ ብራዚላዊ ሆኗልና በፕሪሚየር ሊጉ ታሪክ ደግሞ
አንድ መቶኛ ብራዚልያ ተጫዋች ሆኗል በፕሪሚየር ሊጉ የተጫወተ እና ማንቸስተር ዩናይትድ ደግሞ ያለፉትን አራት ጨዋታዎች አሸንፏል የመጀመሪያ ሁለት ጨዋታዎችን ከሽንፈት ነበር የጀመረውና እንደዚህ አይነት ቡድን ሲሆን ሶስተኛው ነው ሁለት ጨዋታዎችን ተሸንፎ ከዛ በኋላ ተነስተው አራት ጨዋታዎችን ሲያሸንፍ ማለት ነው ቶተናም 2011-12 አርሰናል 2018-19 እንደዚህ አይነት ነገሮችን የሰሩ ክለቦች ናቸው ዩናይትድ በኦሌ ጉናር ሶልሻየር ጊዜ በመጋቢትና ሚያዝያ 2021 ላይ አምስት ተከታታይ ጨዋታዎችን ካሸነፈ በኋላ እንደዚህ ረጅም ጨዋታዎችን ሲያሸንፍ የመጀመሪያው ነው ተብሏል ቡካዮ ሳካ ግን የመጨረሻ ሁለት ግቦችን ያስቆጠረው ዩናይትድ ላይ ነው በባለፈው ሚያዝያና ትላንትና ማለት ነው እና ከ21 አመት ዛሬ ገና ይሞላል 21 አመት የሚሆነው ዛሬ ገና ነው ቡካዮ ሳካና እና በፕሪሚየር ሊጉ ታሪክ 21 አመት በታች ሆኖ ከሱ የተሻለ ብዙ ግቦችን ለአርሰናል የተሳተፈው ተጫዋች ፋብሪሃዝ ነው ፋብሪሃስ ወደ 52 ግቦች ላይ ተሳትፏል ቡካዮ ሳካ 18 ግቦችን እስካሁን አስቆጥሮ 17 ጎል ለሆኑ ኳሶች አመቻችቶ አቀብሏል ፕሪሚየር ሊጉን አርሰናል በ15 ነጥብ አሁንም እየመራ ነው ትላንትና ሽንፈት ቢገጥመውም ማንቸስተር ሲቲ 14 አለው ቶተናም 14 ሁለተኛና ሶስተኛ ናቸው ብራይተን በጣም አስደናቂ ጉዞ ያደረገ ነው በግራን ፖተር እና በፕሪሚየር ሊጉ አራተኛ ላይ ተቀምጧል ማንቸስተር ዩናይትድ አሁን ደረጃውን በጣም በፍጥነት አሻሽሎ አምስተኛ መጥቷል በ12 ነጥብ ቼልሲ በ10 ነጥብ ስድስተኛ ነው የመጨረሻው ደረጃ በጣም ለመባረር ጫፍ ላይ ያለው የብሬንዳ ሮጀርስ ቡድን ሌስተር 20ኛ ደረጃ ላይ ይገኛል 1 ነጥብ አለው 8 የግብ ዕዳዎች አሉበትና በጣም አስቸጋሪ ጊዜ ያሳለፈ ነው የስፔን ላ ሊጋ ጨዋታዎችን እናንሳ ባጭሩ ማዮርካ ከጊሮና ቀዳሜ 1 ለ1 ተጠናቋል ሪያል ማድሪድ 2 ለ1 ሪያል ቤትስን ሲያሸንፍ ቬኒሽ ጁኒየርና ሮድሪጎ አስቆጥሯል ካናሌስ ለሪያል ቤትስ ብቻኛውን ግብ አስቆጥሯል ሪያል ሶሲዳድ ከአትሌቲኮ ማድሪድ አንዳቻ ተለያይቷል ሴቪያ በባርሴሎና 3 ለ1 ሲሸነፍ ራፊና ሉቫንዶስኪና ጋርሲያ ግቦቹን አስቆጥሯል በጣሊያን ሴሪ ኤ ውጤቶችን ከማየታችን በፊት ግን የስፔን ላ ሊጋ ትላንትና የተደረጉ ጨዋታዎች ስላሉ እነሱን እናንሳ ትላንትና በስፔን ላ ሊጋ በነበሩ ጨዋታዎች ኢስፓኞል ከሜዳው ጨዋታው ጉዞ አትሌቲኮ ቢልባኦን ያሸነፈበት ጨዋታ በጣም አነጋጋሪ ነበርና በማርቲን ብሬዝዌት በዚህ ክረምት በኮንትራቱን ከባርሴሎና ጋር አቋርጦ ወደ ኢስፓኞል ያመራው ተጫዋች ነውና ትላንትና ለኢስፓኞል ግብ አስቆጥሮ 1 ለ0 ቢልባኦን አሸንፏል ከዛው ኦሳሱና ራዮ ቫካኑ 2 ለ1 አሸንፏል ቪያሪያል በሜዳው ኤልቺን 4 ለ0 ሲያሸንፍ ጄራርድ ሞሬኖ ጆቫኒ ሎሴልሶ ፍራንሲስ ኮክላን ጆሴ ኢሊዝ ሞራሌስ ግቦቹን አስቆጥሯል ቫሌንሲያ እንደዚሁ 5 ለ1 ጌታፊን አሸንፏል ሪያል ማድሪድ በ12 ነጥብ እየመራ ነው ባርሴሎና ቪያሪያል በ10 ነጥብ ሁለተኛና ሶስተኛ ናቸው ሪያል ቤትስ እና ኦሳሱና በ9 ነጥብ 4ና 5 ናቸው በጣሊያን ሴሪ ኤ የተደረጉ ጨዋታዎችን እናንሳ ቀዳሜ የደርቢ ዴላ ማዶኒናን ጨምሮ በጣም ተጠባቂ ጨዋታዎች ነበሩ ፊዮሬንቲና ከጁቬንቱስ አንዳቻ ተለያይቷል ኤሲ ሚላን ከኢንተር ሚላን ደርቢ ዴላ ማዶኒና በ3 ለ2 በኤሲ ሚላን አሸናፊነት ሲጠናቀቅ በዚህ ጨዋታ ራፋኤል ሊዮ ሁለት ግቦች አስቆጥሯል ኦሊቬ ጂሩድ ሌላው አንቃሪ ግብ ለኤሲ ሚላን አስቆጥሯል ግን ብሮዞቪች ቀድሞ አስቆጥሮ ኢንተር ሚላን ሲመራ ነበር ገና በ21ኛው ደቂቃ ከዛ ኤደን ጄኮ ደግሞ ሁለተኛው 45 ላይ አስቆጥሮ 3 ለ2 ሲሆን የመነሳሳት እድል ነበር ለሲሞኒ ኢንዛጊ ቡድን ነገር ግን በዛው መቀጠል አልቻሉም ጨዋታው በ3 ለ2 አሸናፊነት ተጠናቋል በጀርመን የጣሊያን ሴሪ ኤ ትላንትና የተደረጉ ጨዋታዎችንና ግን የደረጃ ሰንጠረዦችን እናንሳ ክሬሞኔሴ ከሳሱሎ ባዶ ለባዶ ትላንት ተጠናቋል ስፔዚያ ከቦሎኛ 2 ለ2 የተጠናቀቀ ጨዋታ ነው ሄላስ ቬሮና በሜዳው ሳምፒዶሪያን 2 ለ1 አሸንፏል በጣም አስደንጋጭ ውጤት ትላንትና የነበረው የጆዜ ሞሪኒዮ ሮማ በዩርኔዜ 4 ለ0 ተሸንፏል ባለፈው ሳምንት ሴሪአውን ሲመራ የነበረ ቡድን ነው እና ጥሩ መነቃቃት ነበረ በዚህ በርዕሰ ከተማ ቡድን ሮማ ላይ ነገር ግን ትላንት በጣም አስደንጋጭ የሆነ ውጤት ነው የተሰማው 4 ለ0 ሲሸነፍ ዴስቲኒ ኡሩዤ የተጫዋች ለቶተናም በውሰት አምርቷል የቶተናም ተጫዋች ነው ግን በውሰት እዛው ኡርኒዜ እንዲቀር የተደረገ ተጫዋች ነው ከኡርኒዜ ነበር ያስፈረሙት ገና በአምስተኛው ደቂቃ እሱ አስቆጠረ ከዛ ላዛር ሳማርዳዚች ከሌብዚሽ የመጣው ተጫዋች ሁለተኛውን ግብ ጀርመን የተጫዋች አስቆጥሮ በ56ኛው ደቂቃ በ75ኛው ደቂቃ ሌላው አርጀንቲናዊ ሮቤርቶ ፔሬራ የቀድሞ የጁቬንቱስ ተጫዋች 75ኛው ደቂቃ ላይ አስቆጥሮ 3 ለ0 ነበር የመጨረሻውን ግብ ሳንዲ ሎቭሪሽ ኦስትሪያዊ ተጫዋች 82ኛው ላይ አስቆጥሮ የጆዜ ቡድን 4 ለ0 በ
ኦርኒዚ ተናምረዋል ማለት ይቻላል። ጣሊያን ሴሪአው ናፖሊ በ11 ኤሲ ሚላን በ11 የመሩ ነው። አትላንታ፣ ኦርኒዚ፣ ሮማ እኩል 10 ነጥብ ይዘው ከ3ኛ እስከ 5ኛ ያለውን ደረጃ ይዟል። ጁቬንቱስና ኢንተር ሚላን በእኩል 9 ነጥቦች 6ኛና 7ኛ ናቸው። በጀርመን ቡንደስ ሊጋ ትላንት ሁለት ጨዋታዎች ነበሩ። በባለፈው ሳምንት በካኡኒን በርሊን ጋር ተጫውቶ ባየር ሙኒክ ነጥብ ጥሏል፣ አንድ አቻ ተለያይቷል። ትላንትና ሁለት ጨዋታዎች ሲደረጉ ኦግስቡርግ ሀርታ በርሊን 2-0 ሀርታ በርሊን ኦግስቡርግን 2-0 አሸንፏል። ሞንቼግላርባ በሜዳው በማይንዝ 1-0 ተሸንፏል። ሴሪ ቡንደስ ሊጋውን ፍራይቡርግ በ12 ነጥብ እየመራ ነው ከዶርትሙንድ ጋር በጎል በልጦ። የዚህ የክርስቲያን ስቴሪሽ ቡድን በጣም አስደናቂ ጉዞ እያደረገ ነው በቡንደስ ሊጋ። ፍራይቡርግ በጣም ለትልቅ ቡድኖች ፈተና የሚሆን ባለፈው ባየር ሊቨርኩሰንን ከሜዳ ውጭ ተጉዞ ነው ያሸነፈው ቅዳሜ ዕለት እና በጣም አስደናቂ ጉዞ እያደረገ ነው። ባየር ሙኒክ ሶስተኛ ነው የሚገኘው 11 ነጥቦችን ይዞ፣ ከሱ እኩል ኡኒየን በርሊን ነጥብ አለው 11 አራተኛ ነው በጎል ተበልጦ። በፈረንሳይ ሊግ ትላንትና ሞንፔዬ በሊል 3-1 ተሸንፏል። አጃሺው በሎሪዮ 1-0 ሲሸነፍ፣ ብሬስት ከስትራስቡርግ 1-1 ተለያይቷል። ክሌሞንፉ ቱሉዝን 2-1 አሸንፏል። ሪምስ ከሎንስ 1-1 ተለያይቷል። ትሩዋ ከሬን 1-1፣ ኒስ በሜዳው በሞናኮ 1-0 የተጠናቀቁ ጨዋታዎች ነበሩ። አጫጭር ጉዳዮችን እናንሳ። አጣጥር ጉዳዮችን ስንመለከት ፖርቹጋላዊ የአርሰናል ተጫዋች ኑኖ ታቫሬስ በውሰት ወደ ማርሴ ማምራቱ ይታወሳልና አሁን በውሰት ውሉ ላይ የመግዛት አማራጭ የለውም አስቀድሞ እና የመግዛት አማራጭ እንዲካተትበትና አሁን በኦሎምፒክ ደ ማርሴ በጣም ደስተኛ መሆኑን አርኤምሲ ስፖርት አስነብቧል። ተጫዋቹ በኦሊምፒክ ደ ማርሴ ጥሩ ጊዜን እያሳለፈ ከመሆኑ አንጻር በዛው ቢቀር ምርጫው መሆኑን ተሰምቷልና ኑኖ ታቫሬስን በዚህ ውድድር ዓመት ነበር አርሰናል በውሰት ለፈረንሳዩ ክለብ የሰጠው። ቼልሲ ስፖርቲንግ ዳይሬክተር ለመቅጠር ፍላጎት አለው የሚል መረጃ ወጥቷልና የቀድሞ የባርሴሎናና ፓሪስ ሰንጀርመን ተከላካይ ብራዚላዊ ማክስዌል ካቫሊኖና የቀድሞ የሊቨርፑል ስፖርቲንግ ዳይሬክተር የነበሩት ሚሼል ኤድዋርድስን ቼልሲ አሁን ላይ እያናገራቸው ነው የሚል መረጃ ወጥቷል። ሚሼል ኤድዋርድስ በዚህ በሊቨርፑል በጣም አስደናቂ ስራ እንደሰሩ ይታወሳልና ከክሎፕ ጋር ባለፉት አመታት ስኬታማ የነበረው የሊቨርፑል ቡድን እንዲገነባ ትልቁን አስተዋጽኦ ያደረጉት ሚሼል ኤድዋርድስ ናቸው። በራሳቸው ፈቃድ ነበር የለቀቁት ከቤተሰብ ጉዳይ ጋር ተያይዞና እረፍት ፈልጋለሁ በሚል ነገር ግን አሁን ቼልሲ እሳቸውን ጨምሮ የቀድሞው የባርሴሎና ተጫዋች ማክስዌልን ስፖርቲንግ ዳይሬክተር አድርጎ ለመቅጠር እያናገረ ነው የሚል መረጃ ወጥቷል። ሮዝ ባርክሌይ ወደ ፈረንሳዩ ክለብ ኒስ አምርቷል በነጻ ዝውውር እና ኮንትራቱን ከቼልሲ ጋር በጋራ ስምምነት ካቋረጠ በኋላ ተጫዋቹ ወደ ኒስ አምርቷል። ባርክሌይ ከኤቨርተን ከተቀላቀለ በኋላ በተለይ በቶማስ ቱኸል ስር ቋሚ ለመሆን በጣም ቸግሮታል እና የመሰለፍ እድል የተሰጠው አልነበረም። ከ2019 በኋላ ራሱ ለእንግሊዝ ብሔራዊ ቡድን መጠራት አልቻለም። 33 ጨዋታዎችን በእግር ኳስ ዘመኑ ለእንግሊዝ ብሔራዊ ቡድን አድርጓል። ነገር ግን በጋሬ ሳውዝጌት ስር ለመጠራት በጣም አስቸጋሪ ሆኖበታል እና ጥሩ የውድድር ዓመታትን አላሳለፈም። በቼልሲ ለመሰለፍ በጣም አስቸጋሪ ከመሆኑ አንጻር አሁን ወደ ፈረንሳይ ኒስ አምርቷል። ኒስ ጥሩ ስብስብ እያያዘ ይመስላል። ኒኮላስ ፔፔን በውሰት ከአርሰናል ወስዷል። ከዛ ውጭ ካስፐር ሽማይክል ሌስተርን ለቆ ወደ ኒስ ነበር ያመራው። አሮን ራምሴም ወደዛ ቡድን ሄዷል እና በፈረንሳይ ጥሩ ቡድን ይመስላል። ነገር ግን ትላንትና በሞናኮ ሽንፈት አስተናግዷል። ማንቸስተር ዩናይትድ ያው በደጋፊዎቹ ጫና ግሌዘሮች ላይ አሁንም ከፍተኛ ጫና እየተፈጠረ ነው፣ ክለቡን ይልቀቁ በሚለው ጉዳይ ማለት ነው። ክለቡን እንዲለቁ አሁንም ፍላጎት አለ። ጂም ራትክሊፍ የብሪታንያ ባለጠጋ ክለቡን የመግዛት ፍላጎት አላቸው። የማይሰር ደጋፊ ነኝም ብለው ነበር እኚህ ባለጠጋ እና ግን ቼልሲን ሊገዙ ነበር እና ቼልሲን ሊገዙ አልነበረም ወይ ተብሎ ተጠይቀው ዩናይትድ የዛኔ ሚሸጣል መሰለኝም እንጂ የዩናይትድ ደጋፊ ነኝ ማለታቸው ይታወሳል። እና እሳቸውን ፍላጎት አላቸው። ከዛ ውጭ ደግሞ የዱባይ ንጉሳውያን ባለጠጎችም እንደዚሁ ማንቸስተር ዩናይትድን የመግዛት ፍላጎት አላቸው የሚል መረጃ ከትላንት ጀምሮ በጣም በስፋት እየተነሳ ይገኛል። እና ይህን ተከትሎ የግሌዘር ቤተሰቦች የማንቸስተር ዩናይትድን የመሸጫ ዋጋ የክለቡን 3.75 ቢሊዮን ፓውንድ አድርገውታል። እና የክለቡ እስከ 4 ቢሊዮን ፓውንድ የሚጠጋ ገንዘብ የሚያቀርብ ካለ ግሌዘሮች ሊሸጡ ይችላል የሚል መረጃ በጣም በስፋት እየወጣ ነው። ሊድስ የኢላን ሮድ ስታዲየምን ለማስፋፋት ጨረታ አቅርበዋል። በአዲሱ እቅድ የተመልካቾቹን ቁጥር ወደ 55 ሺህ የማሳደግ እቅድ አላቸው። ሊድሶች አሁን ስታዲየሙ እስከ 37 ሺህ የሚጠጋ ተመልካች ነው የሚያስተናግደው። የፕሪሚየር ሊጉ ቡድኖች በዓለም ዋንጫ ለሚካፈሉ ተጫዋቾች የሞቃታማ የአየር ሁኔታ ስልጠና መቋቋም ላይ ያተኮረ ስልጠና እየሰጡ ነው ተብሏል። የኳታር ያው
ከፍተኛ ሙቀት እንዳለ ይታወቃል። ህዳር ወር ላይ ይደረጋል እና ያንን የሚቋቋም ስልጣና ለተጫዋቾች የተሰጠ ነው ተብሏል። የፕሪሚየር ሊግ ቡድኑ ዲያጎ ኮስታ ከ2017 በኋላ ወደ ፕሪሚየር ሊጉ ሊመለስ ነው። ወልቭስ የተጫዋቹ ፊርማ ሊያገኝ ነው ተብሏል እና የቡሩኖ ላሽ ቡድን ከስቱትጋርት ያመጡት ኦስትሪያዊ አጥቂ ሳሳ ካላዚሽ ለረጅም ጊዜ ተጎድቷል እና ሙከራ ላይ ነበረው። ባለፉት ሳምንታት ትሬኒንግ ያደረገ ነበር ዲያጎ ኮስታ እና ጥሩ እንቅስቃሴ ስላሳየ ሊያስፈርሙት ነው። ከአትሌቲኮ ሚኔሮ ከተለያየ በኋላ ግን ለስምንት ወር ምንም ጨዋታ አላደረገም። አሁን ከስምንት ወራት በኋላ ክለብ ሊያገኝ ነው ተብሏል። ነፃ ነበረ ዲያጎ ኮስታ። በቀጣይ በወልቭስ ልንመለከተው እንችላለን ዲያጎ ኮስታ።